እመኑ የጥምቀት በዓልን ሲያከብር ኢየሱስ ክርስቶስ በምድር ላይ ያስተማረውን ሰላም በመጠበቅ ሊሆን እንደሚገባ የአዲስ አበባ ሀገረ ስብከት አሳሰበ። ሀገረ ስብከቱ የጥምቀት በዓልን በድምቀት ለማክበር ዝግጅት ማጠናቀቁን በማስመልከት መግለጫ ሰጥቷል። ቤተልሔም ሰለሞን ተጨማሪውን ትነግረናለች። የአደባባይ በዓል የሆነው የጥምቀት በዓልን ከከተራ ጀምሮ እስከ ቃና ዘገሊላ በድምቀት ለማክበር ዝግጅቱን ማጠናቀቁን የአዲስ አበባ ከተማ ሀገረ ስብከት ገልጿል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ነጻነታችን የታወጀበትን የጥምቀት በዓል ለማክበር ለበቃችሁ ኦርቶዶክሳውያን በሙሉ እንኳን አደረሳችሁ ብለዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምእመናንና ምእመናት፣ የሰላም አለቃ የዘላለም አባት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን በሰላም ጠብቆ ለ2016 ዓመተ ምህረት በዓለ ጥምቀት በጤና አደረሰን አደረሳችሁ። የጥምቀት በዓል ነጻነታችን የታወጀበት፣ የዕዳ ደብዳቤያችን የተፋቀበት፣ የባርነት ቀንበር የተሰበረበት፣ የምናፍቀው የእግዚአብሔር ድምጽ የተሰማበት፣ ምስጢረ ሥላሴ የተገለጠበት፣ ልጅነት የምንቀበልበት ጸጋ የተመሰረተበት፣ ከጌታችን መድኃኒታችን ኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ በመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ድምቀት ይከበራል። በጃን ሜዳ ባህረ ጥምቀት የሚከበረው በዓል እንደተጠበቀ ሆኖ ተጨማሪ 78 የባህረ ጥምቀቱ ማክበሪያ ስፍራዎች በመላው አዲስ አበባ መዘጋጀታቸውን የገለጹት ብፁዕነታቸው ምእመናኑ በዓሉን በፍጹም ክርስቲያናዊ ጨዋነት በሰላም እንዲያከብሩት ጥሪ አቅርበዋል። ኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰላምን በማጥበቅ ረገድና ለሰላም ዘብ ከመቆም ቀዳሚ መሆኗ ይታወቃል። በሰላም አምላክ የተመሰረተውን እና የተሰጠውን ጸጋ ማስጠበቅ የእያንዳንዱ አማኝ ግዴታ ነው። እንዲሁም በጥምቀት የጥምቀት በዓል የአደባባይ በዓል እንደመሆኑ መጠን ሰላም የመጠበቅና የማስጠበቅ ድርሻ በእያንዳንዳችን ላይ እንዳለ በመገንዘብ ሐዋርያዊት፣ ብሔራዊትና ዓለም አቀፋዊት ለሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚመጥን መልኩ በዓሉን ማክበር ያስፈልጋል። ስለሆነም ይህንን በዓል በምናከብርበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለነን ሰላም በማንከባከብና በመተግበር ፍጹም ክርስቲያናዊ በሆነ ስነ ምግባርና አካሄድ በዓላችንን ልናከብር ይገባናል። በበዓሉ ዕለት የሚከናወኑ ከምእመናኑ የሚጠበቁ ትእዛዛትና ከሚፈቀዱ አልባሳት ጋር ተያይዞ የሀገረ ስብከቱ ስራ አስኪያጅ የማነ ገብረ መንፈስ ቅዱስና ብፁዕ አቡነ ሄኖክ መልእክት አስተላልፈዋል። ልብሶችን በተመለከተ በዓሉን ለየት ለማድረግ ያዝነው ፕሮግራም አለ። ከቤተሳናችን የተለያዩ አካላት ጋር ከካህናቱም ጋራ ከሰንበት ትምህርት ቤቱም ከወጣቶቹም ጋራ እየተነጋገርንበት ያለ ጉዳይ አለ። ልብሳችን ነጭ እንዲሆን ነው ምርጫ በቤተሳን የተያዘው አካሄድ ነው። የሀገር ባህል ልብስ ማለት ነው። ብዙ የሚመለከተንም ሰው ስላለ የሀገር ገጽታም ጭምር የያዘ ስለሆነ በዓሉ ደግሞ በዩኔስኮም የተመዘገበ የዓለም ቅርስኛ ለዓለም ያበረከት ነው በዓል ስለሆነ በጣም ሰላማዊ ሆኖ ከለርፉል ሆኖ ኢትዮጵያዊ ከለር ሆኖ እንዲያልፍ እንፈልጋለን። በባንዲራና ምልክቶችን በተመለከተ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳችን አርማ አለን። እንደ ኢትዮጵያውያን ደግሞ የሀገሪቱ ባንዲራ አለ። ስለዚህ የሀገር ባንዲራም እንዲያዝ እንፈልጋለን፣ የራሳችን አርማም ደግሞ እንይዛለን። እኛ የኢትዮጵያ ቤተክርስቲያንን የሚወክል በቅዱስ ሲኖዶስ የጸደቀ አርማ ስላለን ሁለቱን ነው የምንይዘው። ከልክ ያለፉና በተደጋጋሚ የተስተዋሉ ከስርዓት ውጪ መሆኑ በመሆኑ መልኩ ታቦታቱ ተገቢ ባልሆነ ስፍራዎች ላይ እንዲቆሙ የሚደረገው ልምድ እንዲቆምና ሁሉም በሕግና በስርዓት እንዲመራ፣ ምእመናን ራሳቸውን ከውከትና አላስፈላጊ ነገሮች በማራቅ በትዕግስትና በወደ ሰፊነት በዓሉን ማክበር ይገባል። በተጨማሪ በዓለ ጥምቀትን አስመልክቶ ጠበሉ ከተባረከ በኋላ በካህናቱ ተባርኮ ስራ የቅዳሴ ስነ ስርዓት ከተደረሰ በኋላ የመርጨቱ ስነ ስርዓት የካህናት ብቻ ነው።